F-150 America ውስጥ ከ40 ዓመት በላይ best selling pickup truck ነው። በተለይ አሁን ላይ በጣም ከተማችን ውስጥ እየበዛ ካለ pickup truck መኪኖች አንዱ። አብዛኞቹ የመኪና መሸጫዎች ስትሄዱ የነን መኪና ለሽያጭ ቀርቦ ታገኙታላችሁ። በእኔ ምልከታ በብዛት የሚገኙት XLT እና Lariat ሞዴሎቹ ናቸው። ታዲያ እነዚህ ሞዴሎች ምንድነው ልዩነታቸው? በFord F150 መኪና ስንት trim levelዎች አሉ? ምንድነው የሚለያያቸው? ምን አይነት የሞተር አማራጮችስ አሉ? የሚለውን በዛሬው ቪዲዮ እንመለከታለን። ከዛ በፊት ለዚህ ቻናል አዲስ ሆናችሁና ስለመኪና ለማወቅ Subscribe ያድርጉ። ምንም የመኪና ቪዲዮ እንዳያመልጣችሁ ደግሞ የደውል ምልክቱን ተጫኑ። የመኪና ሻጮች ያላችሁ መኪና ላይ መጥቼ ስለመኪናችሁ እንዳወራ እንዲሁም ማንኛውም መኪና ያላችሁ የድሮውም ቢሆን አዲስም ቢሆን ብቻ መኪና ይሁን እንጂ ያላችሁበት ድረስ መጥቼ ሪቪው እንድሰጥ ፈቃደኛ ይሆናችሁ። በተለይ ደግሞ የሚሸጥ መኪና ያላችሁ ሰዎች ልትሸጡ ያሰባችሁት መኪና ከሆነ ለእናንተም ስለሚጠቅም በዛው እንዳስተዋውቅ ከፈለጋችሁ ዲስክሪፕሽን ላይ በመታገኙት አድራሻ እኔን ማግኘት ትችላላችሁ። Ford F-150 ላይ 7 trim levels ናቸው ያሉት። የመጀመሪያውና ቤዝ ሞዴሉ XL trim levelው ነው። ምንም እንኳን ቤዝ ሞዴሉ ቢሆንም ባካፕ ካሜራ፣ አውቶማቲክ ሃይ ቢምስ እና አንዳንድ ሴፍቲ ፊቸሮችም አሉት። ይህ መኪና ለስራ አገልግሎት እንዲሆን ታስቦ የተሰራ ሲሆን ዋጋው ከሌሎቹ አነስ ያለ ነው። በሶስት አይነት የቦዲ ሳይዞችም ይገኛል። በሬጉላር ካብ፣ በሱፐር ካብ እና በሱፐር ክሩ። ሱፐር ክሩ ላይ እስከ 6 ሰው መጫንም ትችላላችሁ። ሬጉላር ካቡ ደግሞ የሚገኘው በኤክሴል እና በኤክሴልቲ ትሪም ሌቭሎች ብቻ። በትዊል ድራይቭ እንዲሁም በፎር ዊል ድራይቭ አማራጮች ሁሉም ትሪም ሌቭሎች ላይ ታገኙታላችሁ። እዚህ ውስጥ ኤስቴክስ ሞዴሉም ይገኛል። እሱ ላይ ደግሞ የተሻለ የፊት ግሪል እንዲሁም ባምፐሩ ከመኪናው ቀለም ጋር ማች እንዲያደርግ አድርገውታል። 20 ኢንች ጎማዎችም ታገኛላችሁ። ወደ ኤክሴል የሞተር አማራጮች ስንመጣ ደግሞ ቤዝ ሞዴሉ 3.3 ሊትር V6 ሲሆን እንደ አማራጭ 2.7 ሊትር እና 3.5 ሊትር V6 ወይም 5 ሊትር V8 ሞተሮችም ታገኛላችሁ። ሁለተኛው ደግሞ XLT trim level ሲሆን ይሄ ከXL ሻል ያለው trim level ነው። እንዳልኳችሁ ከተማችን ውስጥ በብዛት የሚገኘው እንዳለኝ መረጃ XLT trim level ነው። እዚህ ብቻ ሳይሆን በብዛት የሚሸጠው ራሱ XLT trim ነው። የበር ጄታ ላይ የግጭት መከላከያው እንዲሁም ግሪሉ ላይ ክሮም ተጠቅመዋል። ከኤክሴል ሌላኛው የሚለየው አሎይ ቸርኪዎች ናቸው ኤክሴልቲ ትሪሙ ላይ ያሉት። ወደ ውስጥ ስንገባ ደግሞ ፎርድ ሲንክ 3 ኢንፎቴመንት ሲስተም ሲኖረው እዛው ላይ ዋይፋይ ሆት ስፖትም ተገጥሞለታል። በተጨማሪ ከሴፍቲ ጋር በተያያዘ ብላይንድ ስፖት ሞኒተሪንግ እና ክሮስ ትራፊክ አለርት ኤክሴልቲ ሞዴሉ ላይ ታገኛላችሁ። ኤክሴልቲ ከኤክሴል ተጨማሪ ኦፕሽኖችን በመጨመር ለምሳሌ ናቪጌሽን፣ ክሩዝ ኮንትሮል፣ ፓወር ዊንዶ፣ የቆዳ መሪ፣ የሚያሞቁ ወንበሮች እና በሪሞት ሞተሩንም ማስነሳት ትችላላችሁ። ኤክሴልቲ ላይ ስፔሻል ኤዲሽን ፓኬጅም አላችሁ። ለየት ያለ ውስጣዊ ገጽታ፣ ለየት ያለ ቸርኬ ያለው 20 ኢንች ጎማዎች፣ ጥቁር ዲካል እና ባጅም አለው። እዚህ ላይ ተመሳሳይ የሞተር አማራጮች ናቸው ያሉት። ሶስተኛውና ለግዠሪ ወደሚባለው ትሪም የሚንደረደረው ላሪያት ትሪሙ ለአብዛኛው ሹፌር አሪፍ የሚባል trim level ነው። ምክንያቱም ለቅንጦትና ለፐርፎርማንስ አሪፍ የሚባል ግራውንድ ይችላል። ሁለቱንም ያማከለ እዚህ trim level ላይ EcoBoost ሞተሩ እንደ ስታንዳርድ ነው። EcoBoost ማለት turbo charger ያለው የቤንዚን ሞተር ማለት ነው። ሌላኛው እዚህ መኪና ላይ የቆዳ ወንበር፣ push start እና stop button፣ dual zone automatic climate control B&O premium sound system remote tailgate release 360 ዲግሪ ባካፕ ካሜራ አክቲቭ ፓርኪንግ አሲስት እና ሌን ኪፒንግ ሲስተምም እዚህ ትሪም ላይ ታገኛላችሁ። ከሌሎች የሚለየው ሌላው ደግሞ 3 ሊትር ፓወር ስትሮክ ቱርቦ ዲዝል ሞተር እንደ ምርጫ ላሪያት ላይ ይገኛል። አራተኛው ደግሞ ኪንግ ራንች የላሪያት የቅንጦት ቨርዥኑ ማለት ነው። የራሱ የሆነ ለየት ያለ ሎጎም እዚሁ ኪንግ ራንች ላይ ታገኛላችሁ። ስለ ኪንግ ራንች ካወራን አይቀር ለየት ያለም ነገር ስላለው ትንሽ ነገር ልበላችሁ። የራኒንግ ደብሊው ምልክት እንደ ብራንድ ለመጀመሪያ ጊዜ ተመዘገበው በ1869 ነው። አንዳንዶች ይህ ምልክት ከአልማዝ ባክ ራትል እባቦች ጋር ይገናኛል ሲሉ፣ ሌሎች ደግሞ የቴክሳስ ሎንጎርን የበሬ ቀንዶች እንደሚያመለክት እርግጠኛ ናቸው። ኪንግ ራንች ከዚህ በፊት ከጠቀስኳቸው ለየት የሚያደርገው ሁለት አይነት ቀለም ያላቸው ቆዳዎች ሲሆኑ የምታገኙት ውስጡ ላይ የሚያሞቁ እና የሚያቀዘቅዙ ወንበሮችም እንደ ስታንዳርድ ታገኛላችሁ። ከሱ በተጨማሪ መሪው ላይ ማሞቂያና Ambient Lighting-ም እዚህ መኪና ላይ ታገኛላችሁ። ኪንግ ራንች መሆኑን ለማወቅ ቀላል ነው፣ ምክንያቱም ከጎን ከጀርባ እንዲሁም ውስጥ ደግሞ የእጅ ማስደገፊያውና ወንበሮቹ ላይ የኪንግ ራንች ምልክቶች ስላሉ። ኪንግ ራንች በ5 ሊትር V8 ሞተር እንደ ስታንዳርድ የሚገኝ ሲሆን የተቀሩት አማራጮች
እንዳሉ ናቸው። እንደ አማራጭ ፓወር ራኒንግ ቦርድ ተካቷል። አምስተኛው ደግሞ ፕላቲኒየም ትሪሙ። ፕላቲኒየም ትሪሙ ካራቱ ትሪሞች የተሻለ ፓወር እና ሴፍቲ ያለው ትሪም ነው። እዚህ ትሪም ላይ 10 ማርሽ አውቶማቲክ ሲኖረው ውጪው በክሮም ያሸበረቀ። እዚህ ላይ ልክ እንደ ኪንግ ራንች 5 ሊትር V8 ሞተሩ ስታንዳርድ። ሙሉ በሙሉ ጥቁር ሌዘር ውስጣዊ ገጽታ ሲኖረው እንደ አማራጭ በበርገንዲ ቀለምም ይገኛል። ከዛ በተጨማሪ እዚህ ትሪም ላይ ዝናብን ሴንስ አድርጎ የዝናብ መጥረጊያዎችን እንዲሰራ ማድረግ፣ ፓወር ዲፕሎየብል ራኒንግ ቦርድ ወይም በሮቹ ሲከፈቱ የሚወርዱ ሲዘጉ ከፍ የሚሉ እና ኤልዲ ፎግ ላይትም ታገኛላችሁ። ስድስተኛው እና ሰባተኛው የትኛው ይቅደም የትኛው ይከተል የሚለው ትንሽ አወዛግቧል፣ ግን ደግሞ የሚያመሳስልም ነገር አላቸው። ስለዚህ ራፕተርን እንደ አንድ ራሱ እንደቻለ ትሪም እናውጣው እና ስድስተኛው ሊሚትድ ትሪም እናድርገው። ሊሚትድ ትሪም ላይ ከሌሎቹ የሚለየው 3.5 ሊትር ሞተር ሲኖረው 450 ሆርስ ፓወር እና 510 ፓውንድ ፊት ኦፍ ቶርክ ነው ያለው። እንዲሁም ለየት ያለ የግሪል ዲዛይን ሲኖረው ውስጡም ለየት ያለ ሌዘር መቀመጫዎች ናቸው የተካተቱበት። እዚህ ላይ 22 ኢንች ፖሊሽ የተደረገ አሎይ ቸርኪዎች ናቸው የተገጠሙለት። ሌላኛው እዚህ መኪና ላይ የሚለየው ዱዋል ፓነል ሰንሩፍ፣ 360 ዲግሪ ካሜራ እና አዳፕቲቭ ክሩዝ ኮንትሮል እዚህ መኪና ላይ አካተዋል። የመጨረሻውና ለየት ያለው ደግሞ ራፕተር ሞዴሉ ነው። ራፕተር ከሁሉም F-150 በዲዛይን በጣም ይለያል። በተለይ ደግሞ የጎን ስፋቱ ከሌሎቹ F-150 ሞዴሎች በ15 ሴንቲሜትር ይሰፋል። ሰፋ ያሉ ፌንደሮችም እዚህ መኪና ላይ ታገኛላችሁ። እዚህ ትሪም ላይ እንደ ስታንዳርድ 35 ኢንች ፒኤፍ ጉድሪች ጎማዎች እና ሃይ ፐርፎርማንስ ያላቸው ኦፍሮድ የሚሆኑ ፎክስ ሰስፔንሽኖችም ተገጥሞላቸው። ራፕተር ከሌሎቹ በዲዛይን ስለሚለይ በቀላሉ አይታችሁ መለየት ትችላላችሁ። ከሊሚትድ ትሪሙ ጋር የሚያመሳስለው 3.5 ሊትር ሞተሩ ነው። እንዲሁም ተመሳሳይ ሆርስ ፓወር እና ተመሳሳይ ፓውንድ ፊት ኦፍ ቶርክ ያላቸው ሞተሮች ናቸው ሁለቱም ሊሚትድም ላይ እዚህ ራፕተርም ላይ የተገጠሙት። በአጠቃላይ የፎርድ F-150 ትሪሞች ይህንን ይመስላሉ። የትኛውን ይበልጥ ወደዳችሁት? እስኪ ኮሜንት ላይ ጻፉ። ይህ መኪና ካላችሁ ደግሞ የቱ ትሪም ሌቭል እንዳላችሁና የቱ ሞተር እንደሆነ ኮሜንት ላይ አስቀምጡልኝ። ስለዚህ ከዚህ በኋላ ፎርድ F-150 መኪኖችን በአካል ስታዩ ምን እንደሚለዩቸው ታስተውላላችሁ። ከዛ በተጨማሪ የቱ ለእናንተ የተሻለ እንደሆነ ያወቃችሁ ይመስለኛል። አንዱን ትሪም ከሌላው እንዴት እንደምትለዩ ደግሞ ተጨማሪ ቪዲዮዎችን ቲክቶክ እና ኢንስታግራም ላይ ለቃል። ስለዚህ እዛ ላይ ፎሎ ማድረጋችሁ እንዳትረሱ። በቀጣይ በአዲስ ቪዲዮ እስከምንገናኝ በዚሁ ሰናበታችሁ። መልካም ጊዜ።